ገባ ገባ በሉ። ላይቭ ተጀምሯል። ተጀምሯል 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 እንደምታዩት ተጀምሯል። ሊጀመር ነው። ገባ ገባ በሉ። ገባ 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 በሉ። ላይቭ ተጀምሯል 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 ተጀምሯል። እንዳያመልጣችሁ እንዳያመልጣችሁ። ተጀምሯል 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 ተጀምሯል። ላይቭ ገባ ገባ በሉ። ተጀምሯል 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 ተጀምሯል። ገባ ገባ በሉ። ተጀምሯል። ገባ ገባ በሉ። ተጀምሯል። ላይቭ ተጀምሯል። ገባ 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 ተጀምሯል ተጀምሯል ተጀምሯል። ገባ ገባ በሉ። ተጀምሯል። ሪች ዳድ ፑር ዳድ፣ ሪች ሀብታም አባት፣ ምክር ለሁሉም ወጣቶች ምክር ነው። ስለዚህ ዛሬ ላይቭ የምንተረጉመው ቀጥታ የምንተረጉመው ሪች ዳድ ፑር ዳድ ወይም ሀብታም አባት ደሃ አባት ተብሎ በሮበርት ኪዮሳኪ የተጻፈውን መጽሐፍ ነው። በዓለም አቀፍ ደረጃ ገናና የሆነ በሚሊዮኖች ኮፒዎች የተሸጠና ለሚሊዮኖች ለቢሊዮን ወጣቶች ደግሞ ተነሳሽነትን ያቀጣጠለ መጽሐፍ ነው። ሪች ዳድ ፑር ዳድ ሮበርት ቲ ኪዮሳኪ የጻፈው መጽሐፍ ነው። እንግዲህ ሮበርት ቲ ኪዮሳኪ አሜሪካዊ ነው። እሱ ለወጣቶች በጣም ጠቃሚ መጽሐፍትን ይጽፋል። ሚስቱም ኪም ኪዮሳኪ ትባላለች። እሷም በተለይ ለሴቶች ብዙ መጽሐፍትን ትጽፋለች። ለምሳሌ ሪች ውማን የሚል መጽሐፍ ኪም ኪዮሳኪ የሮበርት ቲ ኪዮሳኪ ባለቤት ሚስት ያሳተመችው መጽሐፍ ነው እና ለሴቶች ምንድነው የምትመክረው? እሷ የማይነጥፍ ገቢ ማግኘት አለባችሁ ነው። የማይነጥፍ ገቢ ወይም የማይቆራረጥ ገቢ ማግኘት ካለባችሁ ደግሞ ገዝቶ መሸጥን ሳይሆን ወይም ገዝቶ በመሸጥ ማትረፍ ሳይሆን የሆነ ነገር ትገዛላችሁ፣ ከዛ በቋሚነት ታከራያላችሁ ወይም ደግሞ ከሚሰራው ነገር ከምርቱ ተጠቃሚ ትሆናላችሁ ነውና በጣም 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 እነ ደቡብ ኮሪያ በዚህ ምክር ተጠቅመው ነው በ10 ዓመት ውስጥ ዜጎቻቸው ከፍተኛ ለውጥ ያሳዩት ማለት ነው። ለወንዶቹ ሮበርት ቲ ኪዮሳኪ፣ ለሴቶቹ ኪም ኪዮሳኪ ባልና ሚስቶች በተደጋጋሚ ወሳኝና ከባድ መጽሐፍትን እያሳተሙ ለገበያ አቅርበዋል። እኔም አንብቤያቸዋለሁ፣ በጣም ተጠቅሜባቸዋለሁ። ስለዚህ እንግዲህ በቅርብ ጊዜ ቲክቶክ ጀምሬያለሁ ላይቭ ስጀምር ደግሞ የኔ ተከታዮች እነዚህን መጽሐፍቶች በጋራ እተረጉምላቸዋለሁ ማለት ነው። እንግዲህ እኔ እንግሊዝኛ ግጥም አሳትሜ ኢትዮጵያ ውስጥ እንግሊዝኛ መጽሐፍ የሚገዛ የለም። ያ በመሆኑ ወደ ትርጉም ገብቼ አሁን ትርጉሙን የማነበው እንደ ጋዜጣ ነው ማለት ነው። ግልጽ ነው። ያው መጽሐፉ ያለው በእንግሊዝኛ ነው። እኔ ግን እየተረጎምኩ ነግራችኋለሁ። አንዳንዷን አረፍተ ነገር አናልፋትም። ምክንያቱም በጣም ጠቃሚ መጽሐፍና ተጽዕኖ ፈጣሪ መጽሐፍ ስለሆነ ይህን አናልፈውም ማለት ነው። አሁን ቀጥታ ወደ
ሪች ዳድ ፑር ዳድ ስክሪን ላይ እንደምታዩት ሪች ዳድ ፑር ዳድ የሚለውን መጽሐፍ አረፍተ ነገር በአረፍተ ነገር እየሄድን በጋራ ነው የምናየው። ከመጀመሪያው አረፍተ ነገር እንጀምር፣ ከላይኛው ማለት ነው። እና ምን ይላል? who controls the past controls the future, who controls the present controls the past ይላል። ያለፉትን ዘመናት ሲቆጣጠሩ የነበሩ የወደፊቱንም ዘመናት ይቆጣጠራሉ። ዛሬን እየተቆጣጠሩ ያሉት ሰዎች በፊት ዘመናት ወይም ፓስት የሚባለውን ዘመናት ሲቆጣጠሩ የነበሩ ናቸው ማለት ነው። ሪች ዳድ ፑር ዳድ ባይ ሮበርት ቲ ኪዮሳኪ። ሪች ዳድ ፑር ዳድ ሀብታም አባት ደሃ አባት በሮበርት ቲ ኪዮሳኪ ነው። እንግዲህ ወደ መግቢያው ነው የምንሄደው። አስፈላጊ ነው ይላል ኢንትሮዳክሽኑ መግቢያው ላይ there is a need ያስፈልጋል ይላል። does school prepare children for the real world? ትምህርት ቤቶች ልጆችን ለእውነተኛው ዓለም ያዘጋጃሉ ወይ? ወይም ለተጨባጩ እውነታ ላይ ለምናየው ዓለም ትምህርት ቤቶች ልጆችን እያዘጋጁ ነው ወይ የሚል ጥያቄ ጠይቆ ነው የሚጀምረው። study hard and get good grades and you will find a high paying job with great benefits. በርትታችሁ አጥኑ፣ ጥሩ ውጤት አግኙ እና ከፍተኛ ክፍያ ደሞዝ የሚያስገኝ ስራ ታገኛላችሁ ነው። እና my parents used to say ወላጆቼ እንደዚህ ሲሉ ጥሩ ደሞዝ የሚያስገኝ ስራ ትቀጠራለህ ይሉኝ ነበር ይላል። their goal in life was to provide a college education for my older sister and me. ለታላቅ እህቴና ለኔ የኮሌጅ ትምህርት ማስተማር የነሱ ዋነኛው ግብ ነው። እኔና እህቴን ማስተማር ዋነኛው ግባቸው ነበር ይላል። so that we would have the greatest chance for success in life. እና እነሱ እንደሚያስቡት እንግዲህ ኮሌጅ ተምረን ከተቀጠርን በህይወታችን እንደተሳካልን አድርገው ነበር የሚቆጥሩ ብለው ሮበርት ቲ ኪዮሳኪ ነው። ሮበርት ኪዮሳኪ when finally earned my diploma in 1976 በ1976 ዲፕሎማዬን በከፍተኛ ውጤት ሳገኝ graduating with honors and near the top of my class በከፍተኛ ውጤት ከዲፕሎማውን ሳገኘው በአካውንቲንግ from Florida State University my parents had realized their goal. ስለዚህ እኔ ከፍሎሪዳ ስቴት ዩኒቨርሲቲ በአካውንቲንግ በ1976 ዲፕሎማዬን ሳገኝ ወላጆቼ ግባቸውን እንደመቱ ይቆጥሩ ነበረ። ያው ግባቸውን መቱ ማለት ነው። ምክንያቱም ኮሌጅ አስተማሩ፣ በጥሩ ውጤት አስመረቁ፣ ልጃቸው አካውንቲንግ ተመረቀ፣ ከዛ በኋላ ስራ ይቀጠራል ማለት ነው። it was the crowning achievement of their lives. ወላጆቼ እኔን አስተምረው በመጨረሳቸው በህይወታቸው ከፍተኛው ስኬታቸው ሆነ። in accordance with the master plan በእነሱ ታላቁ ዕቅድ መሰረት I was hired by a big 8 accounting firm big 8 ከሚባል አካውንቲንግ ፊርም ተቀጥሬ and I looked forward to a long career and retirement at an early age. ምንድነው ቢግ 8 የሚባል ትልቅ የአካውንቲንግ ፊርም ውስጥ ወይም ድርጅት ውስጥ ተቀጥሬ እንግዲህ ጥሩ ገቢ ስለማገኝ ቶሎ ጡረታ እንድወጣ ነበረ። my husband Michael followed a similar path ይላል። ባለቤቴ ማይክል በተመሳሳይ መስመር ሄደ። we both came from hard working families. ሁለታችን የመጣነው ከታታሪ ቤተሰብ ነው። of modest means but with strong work ethics. ጠንካራና ታታሪ ሰራተኞች ናቸው። ማይክል also graduated with honors. ማይክልም እንደኔው
በከፍተኛ ማዕረግ ነው የተመረቀው but he did it twice እሱ ግን ሁለት ጊዜ ነው የተመረቀው first as an engineer መጀመሪያ መሐንዲስ ሆኖ and then from law school ከዛም የህግ ትምህርት ቤት ውስጥ ተምሮ ከፍተኛ ውጤት አገኘ he was quickly recruited by prestigious Washington DC law firm that specialized in patent law የፈጠራ መብት በሚሰጥ ድርጅት ውስጥ ወዲያውኑ ተቀጠረ ማይክል ማለት ነው and his future seemed bright ግን የወደፊቱ ህይወቱ የበራለት የሚመስል ነበር career path well defined and early retirement guaranteed ስለዚህ ማይክል ጥሩ ውጤት ያመጣና በህግና በኢንጂነሪንግ የተመረቀ ስለሆነ የወደፊት ህይወቱ አመርቂ ጥሩ ህይወትና ጡረታም የሚወጣው ወይም ከቅጥርም የሚወጣው በለጋ እድሜው ሊሆንለት ነው although we have been successful in our careers እኔና ማይክል ሁለታችንም በትምህርታችን ጎበዝ ብንሆንም they have not turned out quite as expected ግን ሁለታችንን ጎበዝ ስለሆን ህይወታችን እንደጠበቅነው አልሆነልንም we both have changed position several times ብዙ ጊዜ የተለያዩ የሥራ መደቦችን ቀየር for all the right reasons ሁሉም ትክክለኛ ምክንያቶች ናቸው but there are no pension plans vesting on our behalf ነገር ግን በእኛ ስም የቀጠለ የጡረታ አበል አልነበረም our retirement funds are growing only through our individual contributions የጡረታ መዋጮችን እየጨመረ የሚሄደው እኛ ከጨመርነው ምናስቀምጠውን ገንዘብ ከጨመርን ብቻ ነው Michael and I have a wonderful marriage with 3 great children እኔና ማይክል በአሁኑ ጊዜ ሶስት ልጆች ወልደን አግብተን ወልደናል as I write this ይህንን በመጽፍበት ጊዜ 2 are in college ሁለቱ ኮሌጅ ገብተዋል ይህም መጽሐፍ በመጽፍበት ጊዜ ሁለቱ ልጆች ኮሌጅ ገብተዋል and one is just beginning high school አንዷ ግን high school እየጀመረች ትገኛለች ይላል ፍሊፕ ላርጎ ካሜራውን ከስክሪኑ ላይ ወደኔ ብታዩ ይሻላችኋል እንግዲህ Michael and I have a wonderful marriage with 3 great children ማይክል እና እኔ አግብተን 3 ልጆች ወልደናል ይህንን as I write this 2 are in college and one is just beginning high school ይህንን መጽሐፍ በመጽፍበት ጊዜ ሁለቱ ልጆቼ ኮሌጅ ገብተዋል አንድ ደግሞ ሃይ ስኩል እየጀመረች ትገኛለች ማለት ነው we have spent a fortune making sure our children have received the best education available ለልጆቻችንም አሜሪካ ውስጥ አሉ ከተባሉ ትምህርት ቤቶች ውስጥ አስገብተን እያስተማርን ነው one day in 1996 በ1996 አንድ ቀን one of my children came home disillusioned with school አንዱ ልጄ በትምህርት ቤቱ ግር ብሎት ወደ ቤት መጣ he was bored and tired of studying በቃ ማጥናት ደብሮታል ሰልችቶታል why should I put time into studying subjects I will never use in real life ለምንድነው በተጨባጭ ህይወቴ ውስጥ ማልጠቀማቸውን ትምህርቶች የምማረው ብሎ ደብሮታል ማለት ነው ልጁ ከትምህርት ቤት ሲመጣ he protested እንደዛ ብሎ ተቃወመ ለወላጆቹ ለምንድነው እኔ በህይወቴ ላይ ተጽዕኖ የማይጠቅመኝን ትምህርት የምማረው ብሎ without thinking I responded እኔም ሳላስብ መልስ ሰጠሁት because if you don't get good grades you won't get into college ምክንያቱም የምታጠናው ጥሩ ውጤት ለማምጣት ነው ጥሩ ውጤት ካላመጣ ወደ ኮሌጅ ስለማትገባ ነው regardless of whether I go to college he replied I am going to be rich እንደዚህ ብሎ መለሰ ልጁ ኮሌጅ ብገባም ባልገባም ሀብታም መሆኔ ግን እርግጥ ነው አይቀርም አለ ልጁ ነው እንደዛ ያለው if you don't graduate from college ከኮሌጅ ማትመረቅ ከሆነ you won't get a good job I responded with a thing of panic and motherly concern በእናትነት
እኔም ነገሩ ካንከኖኝ ኮሌጅ ከኮሌጅ ካልተመረክ ወይም ከኮሌጅ ግራጁዌት ካላረክ ምንም ጥሩ ስራ አታገኝማ እንዴት ሀብታም መሆን ትችላለህ አልኩት and if you don't have a good job how do you plan to get rich ስለዚህ ጥሩ ውጤት አምጥተ ከኮሌጅ ካልተመረጥክ እንዴት ሀብታም መሆን ትችላለህ አልኩት አለች እናቱ My son smirked and slowly shook his head with mild boredom እንግዲህ ልጄ ይሄ ያልኩት ከኮሌጅ ካልተመረጥክ ሀብታም መሆን አትችልም የሚለውን ስለው በመገረም ራሱን ነቀነቀ ትላለች We have had this talk many times before ከዚህ በፊት ስለዚህ ጉዳይ ብዙ ተነጋግረናል ብዙ ብለናል He lowered his head and rolled his eyes አንገቱን ዝቅ አረገና አይኑን አጉረጠረጠ አንገቱን ዝቅ አደረገና አይኑን አጉረጠረጠ My words of motherly wisdom were falling on deaf ears once again አሁንም እኔ የሰጠሁትን ምክር አልተቀበለኝም Mom he began Mom ብሎ ጀመረ እናቴ It was my turn to be lectured አዎ እንግዲህ ተራዬን ልናገር አለ Get with the times እስቲ ጊዜውን እንዋጀው Look around ተመልከቱ ዙሪያችሁን The richest people didn't get rich because of their educations ሀብታም የሆኑ ሰዎች እኮ በትምህርታቸው ምክንያት አይደለም ሀብታም የሆኑት Look at Michael Jordan and Madonna Michael Jordan እና ማዶናን ተመልከቱ Even Bill Gates who dropped out of Harvard Bill Gatesም ቢሆን ከሃርቫርድ ነው አቋርጦ የወጣው founded Microsoftን መሰረተ He is now the richest man in America and he is still in his 30s Bill Gates በአሜሪካ ሀብታሙ ሰውዬ ነው እድሜውም በ30ዎቹ ውስጥ ነው There is a baseball pitcher who makes more than $4 million a year even though he has been labeled mentally challenged እንዲሁም ቤዝቦል የሚጫወት ሰው ትምርት እዚህ ግባ በትምርቱ እዚህ ግባ የማይባል በአመት እኮ ከ4 ሚሊዮን ዶላር በላይ ይሰራል There was a long silence between us በኔና በልጄ መካከል ዝምታ ረጅም ጊዜ ዝምታ ተፈጠረ ሰፈነ ይላል It was dawning on me that I was giving my son the same advice my parents had given me ነገር ግን እኔ ለልጄ እየመከርኩት ያለሁት ወላጆቼ እኔን የመከሩኝን ተመሳሳይ ምክር ነው ተመሳሳይ ምክር ነበር መረበሽ አይፈቀድም እና There is no job security anymore I know all about downsizing and right sizing ስለ ሁሉም ነገር አውቃለሁ ነገሮችን ዝቅ ስለማድረግና በትክክለኛ መጠናቸው ስለማየት I also know that college graduates today earn less than you did when you graduated ዛሬ ከኮሌጅ የሚመረቁ ሰዎች በፊት በተመሳሳይ ከሚመረቁ ሰዎች በታች ገቢ እያገኙ ነው ያሉት Look at doctors ዶክተሮችን ተመልከት much money as they used to ዶክተሮች በፊት እንደ የሚሰሩት ገንዘብ መጠን ዛሬ መስራት አይችሉም I know I can't rely on social security or company pensions for retirement እኔ ለጡረታዬ በማህበራዊ ዋስትና ወይም በድርጅት ጡረታ አልመካም ስለዚህ I need new answers አዲስ መልስ ፈልጋለሁ አለ እናቱ እንዲህ አለች He was right ልጄ ትክክል ነው He needed new answers አዲስ መልስ ያስፈልጋል ትክክል ነው And so did I እኔም አዲስ መልስ መስጠት አለብኝ
my parents advice may have worked for people born before 1945 አዎ ተማር ጥሩ ውጤት አምጣ ጥሩ ድርጅት ውስጥ ተቀጥረ ጥሩ ደሞዝ ታገኛለህ ጥሩ ጡረታ ትወጣለህ የሚለው ምክር ከ1945 ዓመተ ምህረት በፊት ተቀባይነት ያለው ምክር ነበር but it may be disastrous for those of us born into a rapidly changing world ነገር ግን እኛ በጣም ተለዋዋጭ በሆነ በዚህ ጊዜ ውስጥ ላለን ትውልድ ደግሞ ይህን ምክር መተማመን አላስፈላጊና አደጋ ያለው ነው no longer can I simply say to my children go to school get good grades and look for a safe secure job ስለዚህ እኔ ከዚህ በኋላ ልጆቼን ሂዱ ኮሌጅ ግቡ ጥሩ ውጤት አምጡና ጥሩ ስራ ተቀጠሩ የሚል ምክር የምሰጥበት ጊዜ አይደለም እንደዚህ አይነት ምክር አልሰጣቸው I knew I had to look for new ways to guide my children's education ስለዚህ የልጆቼን ትምህርት ለመምራት አዳዲስ መንገዶችን መቀየስ አለብኝ እንደ እናት ማለት ነው as a mother as well as an accountant እንደ አንድ እናትና እንደ accountant I have been concerned by the lack of financial education our children receive in school ልጆቻችን ስለ ፋይናንስ የሚማሩት ትምህርት የላቸውምና ያሳስበኛል ስለ ፋይናንስ የሚማሩት ትምህርት የለም many of today's youth have credit cards before they leave high school በአሁኑ ጊዜ ከሃይ ስኩል ከመምጣታቸው በፊት ልጆች credit card ይሰጣቸዋል yet they have never had a course in money or how to invest it ነገር ግን ስለ ገንዘብም ሆነ ገንዘብን እንዴት መጠቀም እንዳለባቸው ግን በቂ ትምህርት ሳይሰጣቸው ነው ይሄ credit card ወይም የብድር ካርድ የሚሰጣቸው let alone understand how compound interest works on credit cards በክሬዲት ካርድ compound interest ወይም compound የሚለው እንግዲህ compound ነው በአማርኛ የለውም interest ግን ወለድ ነው ስለዚህ የባንኮች ወለድ compound ነው ኢንተረስቱ ወለዱ ማለት ነው እሱን ወለድ እንኳን እንዴት እንደሆነ እንዴት እንደሚሰራ አያውቁም ስለዚህ ስለ ባንክ ብድር ወለድ ሳያውቁ ክሬዲት ካርድ ወይም የብድር ካርድ ይወስዳሉ ይበደራሉ ማለት ነው simply put without financial literacy and the knowledge of how money works የፋይናንስ ዕውቀት ሳይኖርና ገንዘብ እንዴት እንደሚሰራ ሳያውቁ they are not prepared to face the world that awaits them የሚጠብቃቸውን ዓለም መቋቋም አይችሉም a world in which spending is emphasized over savings ከቁጠባ ይልቅ ገንዘብ ወጪ ማድረግ የሚበረታታበት ዓለም ውስጥ መዝለቅ አይችሉም መኖር አይችሉም ማለት ነው When my oldest son became hopelessly in debt with his credit cards as a freshman in college የመጀመሪያ ልጄ ኮሌጅ ገብቶ በክሬዲት ካርድ በእዳ ምክንያት ተስፋ በቆረጠ ጊዜ I not only helped him destroy the credit cards እኔም ክሬዲት ካርዶቹን ቀዶ እንዲጥላቸው ማድረግ ብቻ ሳይሆን but I also went in search of a program that would help me educate my children on financial matters ስለዚህ የልጁን ክሬዲት ካርድ ወይም የብድር ካርድ መቀደድ ብቻ ሳይሆን ስለ ፋይናንስ ዕውቀት የሚያስተምር ተቋም መፈለግ ጀመርኩ one day last year ባለፈው አመት አንድ ቀን my husband called me from his office ባለቤቴ ከቢሮው ደወለልኝ I have some I think you should meet ማግኘት ያለብሽ አንድ ሰው አግኝቻለሁ አለኝ His name is Robert Kiyosaki ስሙ ሮበርት ኪዮሳኪ ይባላል He is a businessman and investor ነጋዴና ኢንቨስተር ነው and he is here applying for a patent on an educational product እዚህኛ ጋር መጥቶ ለትምህርታዊ ምርቱ ፓተንት ወይም የፈጠራ መብት እየጠየቀ ያለ ሰው ነው
ማን ሮበርት ኪዮሳኪ ማለት ነው የዚህ መጽሐፍ ደራሲ I think it is what you have been looking for ይሄ ደግሞ አንቺ የምትፈልጊው መሆን አለበት አለኝ just what I was looking for እና እውነትም እኔ ስፈልግ የነበረው ጉዳይ ነው my husband የኔ ባለቤት ማይክ was so impressed with cash flow በካሽ ፍሰት በጣም ይገረማል ባለቤቴ ማይክ the new educational product that Robert Kiyosaki was developing ሮበርት ኪዮሳኪ ይህንን የትምህርት ማስተማሪያ እየሰራ ነበር that he arranged for both of us to participate in a test of the prototype እና ሮበርት ኪዮሳኪ ያዘጋጀውን የካሽ ፍሰት ትምህርት ማስተማሪያ ሁለታችንም ለሙከራ እንዲያሰለጥነን ጋበዘን because it was an educational game እንግዲህ ጉዳዩ የትምህርታዊ ጌም ስለሆነ I also asked my 19-year-old daughter who was a freshman at a local university if she would like to take part and she agreed ስለዚህ እኛ ብቻ ሳንሆን የ19 ዓመት ሴት ልጄ ፍሬሽማን ዩኒቨርሲቲ ገብታ ስለነበረ እሷም ከኛ ጋር እንድትሄድ ጠየቅናትና እሷም ከኛ ጋር ለመሄድ ተስማማች About 15 people broken into 3 groups ወደ 15 ሰዎች እንሆን ነበርና በሶስት ቡድን ተከፈልንና በሙከራው ላይ ተሳተፍን participated in the test በሙከራው ላይ ተሳተፍ Mike was right it was the educational product I had been looking for Mike ባለቤቴ ያለው ትክክል ነው ይህንኑ የትምህርት ማስተማሪያ ነበር እኔም ስፈልግ የነበረው but it had a twist ነገር ግን ግድፈት አለው it looked like a colorful monopoly board with a giant well dressed rat in the middle ምንድነው ይህ ማስተማሪያ የሆነ ሰውን ለመሸወድ የተረቀቀ ሴራ የሚመስል አይነት ነገር ነው እንግዲህ አባባሉን በአሜሪካዊ አባባል ነው እነሱ colorful monopoly board ወይም ማግበስበስ ማለት ነው የሚያግበሰብስ ቦርድ እና መሃሉ ላይ አይጥ አልብሶ የሚያግበሰብስ ነገር ማለት ነው በእነሱ ባህል ትርጉም አለው ይሄ ማለት ነው ምን ማለት ነው ዝም ብሎ የሚያግበሰብስ ወይም በመሸወድ የሚያግበሰብስ ወደ ራሱ ሰዎችን የሚጋብዝ አይነት ጌም ይመስል ነበር Unlike Monopoly, however, there were 2 tracks, one inside and one outside. እና ከሞኖፖሊ ይልቅ ሁለት ትራኮች በውስጥና በውጭ ያሉ ትራኮች አሉት The object of the game was to get out of the inside track what Robert called the rat race and reached the outer track. ስለዚህ የሮበርት ጌም ምንድነው ከውስጥ ወደ ውጭ መውጣት ወይም ከውስጠኛው ወደ ውጭ መውጣት ይህንንም ራት ሬስ ወይም የአይጥ ውድድር ብሎ የሰየመው ይሆናል ማለት ነው and reach the outer track or the fast track ወይም ደግሞ በፍጥነት ከውስጥ ወደ ውጭ ዘሎ መውጣት እንደማለት ነው as Robert put it the fast track simulates how rich people play in real life ይህ ፈጣን ከውስጥ ወደ ውጭ መውጣት ሀብታሞች በህይወታቸው የሚጫወቱት ጨዋታ ነው በፍጥነት ማለፍ ነው ስለዚህ ሀብታሞች ይሄንን ይጫወታሉ ማለት ነው ስለዚህ ሮበርት ትክክለኛ ጨዋታ ነው ያመጣው ወደ ማለት ሄዳለች ማለት ነው መጀመሪያ ግን ልክ እንደ ወጥመድ ሰዎችን ብቻ ጋብዞ አሁን ፎሎ ይሄን ተጫኑ ፕላስ ምልክቷን ተጫኑ ምናምን እንደሚባለው አይነት ዝም ብሎ ግር ብሎ ፎሎ ማድረግ ምን ተገኘ ከዛ ላይ ምን አገኛችሁ ግልጽ ነው አይደል የሆነ ነገር መቀሰም አለበት የሆነ መንገድ መገኘት አለበት
ግልጽ ነው አይደል? እንደዛ አይነት ነገር መሰለኝ ነው የምትለው። አሁን ፎሎ ብቻ የሚባል ነው የመሰለኝ። ግን ሮበርት ማስተማር የፈለገው ይሄ ራት ሬስ ፋስት ትራክ ወይም ይሄ በፍጥነት የሚታለፍ ቦታ ነው ማለት ነው ጌሙ የሚያሳየው። ሮበርት ዘን ዲፋይንድ ዘ ራት ሬስ ፎር አስ። ከዛም ሮበርት ስለ ራት ሬስ አብራራል እንዲህ ብሎ if you look at the life of the average educated በመካከለኛ የተማሩ ሰዎችን ህይወት ስትመለከቱ ወይም ታታሪ ሃርድ ወርኪንግ ፐርሰን ታታሪ ሰው ህይወት ስትመለከቱ there is a similar path ተመሳሳይ የሆነ ድግግሞሽ ህይወት ነው ያለው። the child is born and goes to school ልጅ ይወለዳል ሲያድግ ወደ ትምህርት ቤት ይሄዳል። the proud parents are excited because the child excels gets fair to good grades and is accepted into college ስለዚህ ወላጆች ልጃቸው ትምህርት ቤት ገብቶ ጥሩ ደረጃ አግኝቶ ያለፈ ወደ ኮሌጅ ሲገባ ደስ ይላቸዋል። ከዛ ልጁ ይመረቃል። the child graduates maybe goes on to graduate school and then does exactly as programmed ከዛም ከኮሌጅ ሲመረቅም እንደተነገረው ይሄዳል ማለት ነው። looks for a safe secure job or career ስለዚህ የተረጋጋ ስራን ይፈልጋል መቀጠር ይፈልጋል ማለት ነው። the child finds that job maybe as a doctor or a lawyer ዶክተር ወይም የህግ ባለሙያ ሆኖ ስራውን ያገኛል or joins the army ወይም ወደ ውትድርና ይገባል ወይም ወደ መንግስት ስራ ይገባል። generally the child begins to make money credit cards start to arrive in mass and the shopping begins if it already has it ከዛ ልጁ ከተቀጠረ በኋላ ያው የተለመደው ነገር ምንድነው ክሬዲት ካርድ መውሰድ ወይም የብድር ካርድ መውሰድ ከዛ እቃዎችን መገዛዛት ወይም የፈለገውን ነገር መገዛዛት ነው ማለት ነው። having money to burn the child goes to places where other young people just like them hang out and they meet people they date and sometimes they get married ከዛ እንግዲህ አዲስ ተቀጣሪው ምን ያደርጋል ሌሎቹ እንደሚያደርጉት ተመሳሳይ እሱም ይዝናናል ገንዘቡን ያጠፋል ይጠቀምበታል ማለት ነው። ስለዚህ የተለመደ life is wonderful now because today both men and women work አዎ በዛሬው ጊዜ ሴቶችም ወንዶችም ስለሚሰሩ ህይወት ጥሩ ነው። two income are bliss ሁለቱም ባልና ሚስት ሆነው ደግሞ ገቢ ሲያገኙ ጥሩ ነገር ይፈጠርላቸዋል። they feel successful their future is bright የተሳካላቸው ይመስላቸዋል የወደፊት ህይወታቸው ብሩህ ይመስላቸዋል and they decide to buy a house ከዛ መኪና ቤት ቴሌቪዥን መግዛትና እረፍት መውጣት ልጅ መውለድ ያቀዳሉ ማለት ነው። the happy bundle arrives the demand for cash is enormous የካሽ ፍላጎታቸው በጣም ይጨምራል ወይም የጥሬ ገንዘብ ፍላጎታቸው ቤተሰብ ሲመሰርቱና ይሄን ሁሉ ሲያደርጉ የገንዘብ ፍላጎታቸው በጣም ይጨምራል። the happy couple decides that their careers are vitally important and begin to work harder ስለዚህ እንግዲህ ያቺ ገንዘብ እንዳጠፋ ደግሞ በስራቸው ታታሪ ይሆናሉ ሰዓት ጠብቆ ይገባሉ ሰዓት ጠብቆ ይወጣሉ። the happy couple decides that their careers are vitally important and begin to work harder seeking promotions and raises ስለዚህ እንግዲህ ጭማሪና እድገትን ፍለጋ ደግሞ ታታሪ ይሆናሉ ማለት ነው። ጊዜያቸውን እዛው በተቀጠሩበት ቦታ ላይ ኢንቨስት ያደርጋሉ ይሰዋሉ። the raises come and so does another child and the need for a bigger house ስለዚህ ደሞዝ ይጨመርላቸዋል ወደ ትልቅ ቤት ደግሞ እንግባ ይላሉ። they work harder become better employees even more dedicated በዚህም የተሻለ ሰራተኛና የተሻለ እድገት ደግሞ መቀጠሉ መፈለጉ ይቀጥላል። they go back to school to get more specialized skills so they can earn more money አሁንም ደግሞ ወደ ትምህርት ቤት ወይም ወደ ኮሌጅ ወይ ዩኒቨርሲቲ ተመልሰው ደግሞ የተሻለ ሙያ ደግሞ ለመያዝ ይማራሉ ማለት ነው። maybe they take a second job ከዛ
ሁለተኛ ስራም ደግሞ ይጀምራሉ their incomes go up ገቢያቸው ይጨምራል but so does the tax bracket they are in and the real estate taxes on their new large home ነገር ግን ገቢያቸው በጨመረ ቁጥር ግብርም ይጨምርባቸዋል ገቢ ግብር ይጨምራል ለገዙት ትልቅ ቤት የሚከፍሉት ዕዳ ይበዛል and their social security taxes የማህበራዊ ዋስትና ግብርም ይጨምራል and all other taxes ሁሉም ግብር ይጨምርባቸዋል they get their large paycheck and wonder where all the money went መጨረሻ ላይ ያ ሁሉ ገንዘብ የት ነው የሚገባው ምንድነው አርገን ይጨርስነው ይላሉ they get their large paycheck and wonder where all the money went የት ገባ ያ ሁሉ ገንዘብ ብለው ማሰብ ይጀምራል ማስተላሰል ይጀምራል they buy some mutual funds and buy groceries with their credit card ከዛ ከባንክ ተበድረው ወይም በክሬዲት ካርድ በብድር ካርድ መግዛት ይጀምራሉ the children reach 5 or 6 years of age ልጆቻቸው 5 እና 6 እድሜ ይሞላቸዋል and the need to save for college increases as well as the need to save for their retirement ስለዚህ ለልጆቻቸው የኮሌጅ ትምህርትና ለጡረታ አበላቸው ቁጠባቸውም እንዲሁ ይጨምርባቸዋል that happy couple born 35 years ago የዛሬ 35 ዓመት የተወለዱ ደስተኛ የነበሩት ባለ ትዳሮቹ is now trapped in the rat race for the rest of their working days በቀጣይ ህይወት ዘመናቸው rat race መሮጥ ይጀምራሉ ወይም የአይጥ ውድድር ውስጥ ይገባሉ ማለት ነው rat race ውስጥ ይገባሉ they work for owners of their company ለድርጅት ባለቤቶች ይሰራሉ ለመንግስት ግብር ይከፍላሉ ለባንክ የቤት ዕዳና የክሬዲት ወይም የብድር ዕዳ ይከፍላሉ የመኪና ዕዳ ይከፍላሉ then they advise their own children to study hard ከዛ ልጆቻቸውን በደንብ አጥኑ ብለው ይመክራሉ get good grades ጥሩ ውጤት አምጡ እና ጥሩ ስራ ትይዛላችሁ ብለው ይመክሯቸዋል they learn nothing about money ልጆቻቸውን ስለ ገንዘብ አስተምሩ except from those who profit from their naivete and work hard all their lives ልጆቻቸውም ህይወታቸውን በሙሉ ታታሪ ሰራተኛ ይሆናሉ the process repeats into another hard working generation ይህ አካሄድ እንግዲህ ሌላ ታታሪ ትውልድን ይፈጥራል this is the rat race እንግዲህ ጥሩ ትምህርት ተማር ጥሩ ግሬድ አምጣ ጥሩ ውጤት አምጣ ወደ ኮሌጅ ግባ ጥሩ ስራ ተቀጠር ከዛ ጥሩ ገቢ ታገኛለህ የሚለው ራት ሬስ ነው የአይጥ ውድድር ነው ምክንያቱም ትውልዱ በዚሁ ተመሳሳይ አይነት ሂደት ይሄዳል ማለት ነው እና the only way to get out of the rat race is ከአይጥ ውድድር የመውጫው ብቸኛ መንገድ is to prove your proficiency at both accounting and investing ነገር ግን ከአይጥ ውድድር ውስጥ የመውጫው መንገድ በአካውንቲንግ በሂሳብ ስራና በኢንቨስትመንት ዕውቀት መቅሰም ነው arguably two of the most difficult subjects to master እንግዲህ የሂሳብ ስራ ትምህርት አካውንቲንግ እና ኢንቨስቲንግ ትምህርት ለሰዎች ከባድ የሚሆኑ ትምህርቶች ናቸው as a trained CPA who once worked for a big 8 accounting firm እንግዲህ የተቀጣሪ ሰራተኛ ሆኜ big 8 የሂሳብ ስራ ድርጅት ውስጥ እንደሰራ ሰው I was surprised that Robert had made the learning of these two subjects both fun and exciting ሮበርት የአካውንቲንግ ድርጅት ሰራተኛ ሆኖ በመቀጠሩ የሂሳብ ስራን ወይም የካሽ የገንዘብ ስራን እንደ ደስ የሚል ትምህርት አድርጎታል both fun and exciting ማራኪና አበረታች አድርጎታል ማለት ነው the process was so well disguised that while we were diligently working to get out of the rat race we quickly forgot we were learning እንግዲህ የራት ሬስ ልምምድ በመናረግበት ጊዜ ትምህርት መሆኑንም እየረሳን መጣን ትላለች soon a product test turned into a fun afternoon with my daughter ከዛ ጧት ደብሮን የነበረው ወይም ጧት የሆነ ሌላ ነገር የመሰለን ነገር
ወደ ከሰዓት አዝናኝና ሳቢ ወይም አመርቂ እየሆነ መጣና ከሴት ልጄ ጋር መነጋገር ጀመር። talking about things we had never discussed before ከልጄ ጋር በፊት ስላልተወያየናቸው ጉዳዮች መወያየት ጀመርን። as an accountant playing a game that required an income statement and balance sheets was easy እንግዲህ ሮበርት ቲ ኪዮሳኪ ዴቨሎፕ ያደረገው እንደ አካውንታንት ጌም ነው። ይሄን ጌም መጫወት ምንድነው? ኢንካም ስቴትመንት የገቢ መረጃንና ባላንስ ሺት የሀብትና የዕዳ መረጃዎችን ለማወቅ አስቻለን ነው። so I had the time to help my daughter and the other players at my table with concepts they did not understand ስለዚህ እኔም እንደ አካውንቲንግ ሙያ ባለቤት በቡድን ውስጥ ያሉትን ሰዎች መርዳት ማገዝ ጀመርኩ። I was the first person and the only person in the entire test group to get out of the rat race that day በዛ ቀን የራት ሬስ የአይጥ ውድድርን ትቼ ቀልብሼ የወጣሁት እኔ ብቻ ነበርኩ። I was out within 50 minutes እኔ ይህንን ማስተር ያወኩት በ50 ደቂቃዎች ብቻ ነበር። although the game went for nearly 3 hours ይህ ጨዋታ ግን የካሽ ፍሎው የገንዘብ ፍሰትና የኢንቨስትመንት የጌም ጨዋታ ግን ለ3 ሰዓታት የሚቀጥል ነበር። at my table was a banker በእኛ ቡድን ውስጥ አንድ ባንከር ነበረ የባንክ ሙያ ያለው ማለት ነው። ቢዝነስ ኦውነር ነጋዴ ነበረ እና ኮምፒውተር ፕሮግራመር ነበረ። ባንከር ቢዝነስ ኦውነር እና ኮምፒውተር ፕሮግራመሮች ነበሩ ማለት ነው በዛ ቡድን ውስጥ። what greatly disturbed me was how little these people knew about either accounting or investing ነገር ግን ባንከር ቢዝነስ ወይም ነጋዴ እና ኮምፒውተር ፕሮግራመር ቢሆኑም እነዚህ ሰዎች ስለ አካውንቲንግ ስለ ገንዘብ ሂሳብ ስራ እና ስለ ኢንቨስትመንት የሚያውቁት ጥቂት ነገር ነው። subject so important in their life ነገር ግን እነዚህ ጉዳዮች በህይወታቸው በጣም አስፈላጊ ጉዳዮች ናቸው። የትኞቹ? ስለ ሂሳብ ስራና ስለ ኢንቨስትመንት ማወቅ ማለት ነው። I wondered how they managed their own financial affairs in real life ከዛ በህይወታቸው ውስጥ እንዴት ነው የገንዘብ አያያዛቸው የሚል ግርም ተፈጠረብኝ። ምክንያቱም ባንከሮች ነጋዴዎችና ፕሮግራመሮች ሆነው ስለ ገንዘብ ብዙ ማያውቁ ነበር ማለት ነው። I could understand why my 19-year-old daughter would not understand እኔም የ19 ዓመት ዕድሜ ያላት ልጄ ለምን በተደጋጋሚ ሲነገራት እንዳልገባት ግራ ገባኝ። but these were grown adults እሷ እንኳን ይሁን እነዚህ ግን ባለሙያዎች ናቸው፣ ትልልቅ ሰዎች ናቸው፣ እንዴት አይገባቸው? at least twice her age በእድሜም የሷ እጥፍ ይሆናሉ። after I was out of the rat race ከአይጥ ውድድር ውስጥ ከወጣው በኋላ for the next 2 hours ለሚቀጥሉት 2 ሰዓታት I watched my daughter and this educated affluent adults roll the dice and move their markers እነዚህ ሰዎችና ልጄ የመጫወቻ ቦኖቹን ወዲያ ወዲህ ሲያርጉ አየዋቸው። also I was glad they were all learning so much ሁሉም እየተማረ እንደሆነ ደስተኛ በሆነም I was disturbed by how much the adults did not know about the basics of simple accounting and investing ነገር ግን እነዚህ ትልልቅ ሰዎች ስለ መሰረታዊ አካውንቲንግ እና ኢንቨስቲንግ ወይም ስለ ሂሳብ ስራ ገንዘብ ሂሳብ ስራና ስለ ኢንቨስትመንት አለማወቃቸው በጣም ደነቀኝ፣ አሳዘነኝ። They had difficulty grasping the relationship between their income statement and their balance sheet ከዛ የገቢ መግለጫቸውና የሀብትና የዕዳ መግለጫቸውን ማነጻጸር ቸገራቸው። as they bought and sold assets ንብረትን በመግዛትና በመሸጣቸው they had trouble remembering that each transaction could impact their monthly cash flow እያንዳንዱ ልውውጥ
ወርሃዊ የገንዘብ ፍሰታቸው ላይ ተጽዕኖ እንዳለው አላወቁም ነበር። I thought how many millions of people are out there in the real world struggling financially እና ከዚህ ጀምሮ ማሰብ የጀመርኩት ምንድነው በዓለም ውስጥ ብዙ ሰዎች ምን ያክል በፋይናንስ ዕውቀታቸው ችግር ውስጥ እንዳሉ አሳሰበኝ only because they have never been taught these subjects ይህ ሊሆን የቻለው ስለ ገንዘብ አያያዝና ስለ ኢንቨስትመንት ምንም ትምህርት ስላልተሰጣቸው ነው thank goodness they are having fun and are distracted by the desire to win the game እነዚህ የቡድን ሰዎች ደግሞ ጌሙን ለማሸነፍ ብቻ ነው ትኩረት ያደረጉ ያሉት I said to myself after Robert ended the contest Robert ጨዋታውን ካጫወተና ከጨረስን በኋላ he allowed us 15 minutes to discuss and critique cash flow among ourselves በመካከላችን ስለ ገንዘብ ፍሰት ስለ cash flow እንድንወያይ 15 ደቂቃ ሰጥቶን ተወያየን the business owner at my table was not happy ቡድን ውስጥ ያለው ነጋዴ ደስተኛ አልነበረም he did not like the game ጌሙን አልወደደውም I don't need to know this አለ ይህንን ማወቅ አልፈልግም አለ he said out loud ይህንንም በከፍተኛ ድምጽ ነው የተናገረው I hire accountants bankers and attorney to tell me about this stuff ስለዚህ ነገር እኮ እንዲነግሩኝ እኔ አካውንታንቶችን ቀጥራለሁ ባንከሮችን ቀጥራለሁ የህግ ባለሙያዎችን ቀጥራለሁ ስለዚህ እኔ እንደዚህ አይነት ነገር አልፈልግም አለ to which Robert replied Robertም እንደዚህ ብሎ መለሰለት have you ever noticed that there are a lot of accountants who aren't rich አዎ ብዙ የሂሳብ ባለሙያዎች ሀብታም እንዳልሆኑ ታውቃለህ አልኩት and ባንከሮችም እንደዛው ጠበቆችም እንደዛው ህግ ባለሙያዎችም እንደዛው ደላሎችም እንደዛው የሪል ስቴት ደላሎችም እንደዛው ሀብታም ለምን እንዳልሆኑ ታውቃለህ አልኩት they know a lot ብዙ ያውቃሉ and for the most part are smart people ዕውቀትም አላቸው ስማርትም ናቸው but most of them are not rich ግን አብዛኞቹ ድሆች ናቸው ግን ሀብታሞች አይደሉም since our school do not teach people what rich know ሀብታሞች የሚያውቁትን ትምህርት ቤቶች ስለማያስተምሯቸው we take advice from these people ከነዚህ ሰዎች ምክር እንጠይቃለን but one day you are driving down the highway አንድ ቀን ግን ስትነዳ stuck in traffic በትራፊክ መጨናነቅ በመንገድ መጨናነቅ struggling to get to work ወደ ስራ ለመሄድ ስትጨናነቅ and you look over to your right and you see your accountant stuck in the same traffic jam ያንተ አካውንታንትም በዛው የመንገድ መጨናነቅ ውስጥ ተጨናንቆ ሲቆም ታየዋለህ you look to your left and you see your banker ከዛ ወደ ቀኝ ወደ ግራ ስታይ ደግሞ ያንተ ባንከር እንዲሁ በመንገድ ውስጥ ተጨናንቆ ቆሞ ታገኘዋለህ that should tell you something ይህ የሆነ ነገር ሊነግርህ ይገባል ምክንያቱም አንተ መንገድ ላይ ተጨናንቀ ያንተ ሂሳብ ሰራተኛ መንገድ ላይ ተጨናንቆ ያንተ ባንከርም መንገድ ላይ ተጨናንቆ ያንተ የህግ ባለሙያ መንገድ ላይ ተጨናንቆ የሆነ የሚያስተምር ነገር ይኖራል አልኩት the computer programmer was also unimpressed by the game የኮምፒውተር ፕሮግራመሩም ስለ ጌሙ ምንም የገረመው ነገር የለም I can buy software to teach me this ይህን እኮ ለመማር ሶፍትዌሩን መግዛት እችላለሁ ይህን ለመጫወት ሶፍትዌሩን መግዛት እችላለሁ ብሎ አናናቀው the banker however was moved ባንከሩ ግን የሆነ ነገር ገብቶታል I studied this in school the accounting part that is but I never knew how to apply it to real life ይህንንማ ትምህርት ቤትም ተመረያው ነበር ግን በህይወቴ ተጨባጭ እንዳረገው ግን አልተማርኩም ነበር now I know አሁን ግን በህይወቴ ተጨባጭ እንዴት እንደሚደረግ ተማርኩ I need to get myself out of the rat race ስለዚህ ራሴን ከአይጦች ውድድር ላስወጣ እፈልጋለሁ አለ ባንከሩ ማለት ነው ነጋዴውና ኮምፒውተር ፕሮግራመሩ ግን ስላልገባቸው ጌም ነው ገስተን እንጫወታለን አሉ እንጂ የሂሳብ ስራ ጠቃሚ ህይወታቸው ላይ ጠቃሚ መሆኑን አልተገነዘቡም ነበር then she added now I know I can choose a profession for the work I want to perform and not because of job security benefits or how much I get paid ስለዚህ እኔ አሁን መማር የምፈልገው
ሙያ የሥራ ዋስትና ጥቅማ ጥቅም ወይም ደሞዝ ብዬ አይደለም መማረው if I learn what this game teaches ይህ ጌም ምን እንደሚያስተምር ባውቅ I am free to do and study what my heart wants to study ልቤ የፈቀደውን ነገር ለመማር አሁን ወስናለሁ rather than study something because businesses are looking for certain job skills ገበያው የቅጥር ገበያው የሚፈልገውን ሳይሆን ልቤ ውስጥ የፈቀደውን ነገር ለመማር ወስናለሁ if I learn this I won't have to worry about job security and social security the way most of my classmates already do አብዛኛው የኔ ክፍል ተማሪዎች የሚያስቡት የሥራ ዋስትናና የማህበራዊ ዋስትና እንደሆነ ይገባኛል ስለዚህ እኔ ግን ይህንን ካወቅኩ በኋላ ለዚህ ብዬ ሙያዬን አልመርጥም ወይም አልማርም ለዚህ ብዬ አይደለም መማረው I was not able to stay and talk with Robert after we had played the game ጌሙን ከተጫወትን በኋላ እኔ ከሮበርት ጋር ቆሜ ብዙ ማውራት አላስፈልገኝም but we agreed to meet later to further discuss his project ከዛ ፕሮጀክቱን በሌላ ጊዜም መልሰን በጉዳዩ ላይ ለመመካከር ቀጠሮ እንደምንይዝ ተነጋገርን ተስማማ I knew he wanted to use the game to help others become more financially savvy and I was eager to hear more about his plans እና የሮበርት እቅድ ምንድነው ሰዎች ከገንዘብ ጥማት ነፃ እንዲወጡ ወይም ከገንዘብ ችግር ነፃ እንዲወጡ ማድረግ እንደሆነ እና እቅዱም በስፋት የሚተገበር እንደሆነ ነገረኝ My husband and I set up a dinner meeting with Robert and his wife within the next week በሚቀጥለው ሳምንት እኔና ባለቤቴ ለሮበርትና ለሚስቱ ኪም የራት ግብዣ ቀጠሮ ያዝን Although it was our first social get together የመጀመሪያ መገናኛችን ቢሆንም we felt as if we had known each other for years ለአመታት እንደተዋወቅ እንዳለን ሆነ መሰለን ተዋወቃችን ብዙ ጊዜ የቆየ ይመስል ነበር we found out we had a lot in common ብዙ ነገር የጋራ ነገሮች አሉን we covered the gamut from sports and plays to restaurants and socio-economic issues ብዙ ጉዳዮችን አነሳን we talked about the changing world ስለ ተለዋዋጭ ዓለምም ተወያየን we spent a lot of time discussing how most Americans have little or nothing saved for retirement አብዛኛው አሜሪካውያን ለጡረታቸው ምንም ያስቀመጡት ነገር እንደሌለ ተነጋገር as well as the almost bankrupt state of social security and medicare ማህበራዊ ዋስትናና ሜዲኬርም እየከሰሩ ናቸው would my children be required to pay for the retirement of 75 million baby boomers እና ልጆቼ የ75 ሚሊዮን ቤቢ ቡመርስ ጡረታ መክፈል ይችላሉን we wondered if people realized how risky it is to depend on a pension plan ሰዎች በጡረታ እቅድ ላይ ተስፋ ማድረጋቸው ጥሩ አልነበረም Robert's primary concern was the growing gap between the haves and have-nots the haves and the have-nots in America and around the world በዓለም ላይ ሀብታሞችና ድሆች መካከል እየሰፋ ያለው ልዩነት በጣም ሮበርትን አሳስቦታል a self-taught self-made entrepreneur who traveled the world putting investments together Robert was able to retire at the age of 47 ሮበርት ዓለምን ዞሮ በ47 ዓመቱ ጡረታ ሊወጣ የቻለ ሰው ነው ዓለምን ዞሯል እና ኢንቨስትመንቶችን በዓለም ዙሪያ ኢንቨስት አድርጓል ስለዚህ ብዙ ሀብቶችን ልምዶችን አካብቷል He came out of retirement because he shares the same concern I have for my own children ስለዚህ የሮበርት ቁጭት ለልጆቹ እኔም ለልጆቼ እንዳለኝ አይነት ቁጭት እና ተመሳሳይ ነው According to Robert እንደሚለው children spend years in an antiquated educational system studying subjects they will never use preparing for a world that no longer exists ልጆች አብዛኛውን እድሜያቸውን በህይወታቸው ውስጥ የማይጠቅማቸውን ነገር በመማር ነው ትምህርት ቤቶች ውስጥ የሚያሳልፉትና ዓለም ግን እንደዛ አይደለም ተለዋዋጭ ነው Today the most dangerous advice you can give a child is go to school
get good grades and look for a safe secure job. He likes to say. ሮበርት እንዲህ ማለት ይወዳል። በአሁኑ ዘመን መጥፎ ምክር ወደ ትምህርት ቤት ሂድና ተማር፣ ኮሌጅ ግባ፣ ጥሩ ውጤት አምጣና ጥሩ ስራ ታገኛለህ የሚለው ምክር ነው። መጥፎ ምክር ነው ይላል። That is old advice. ይህ ያረጀ ምክር ነው። And it's bad advice. መጥፎ ምክር ነው። ምክንያቱም if you could see what is happening in Asia, Europe, South America, you would be as concerned as I am. አሁን ኤሽያ አውሮፓና ደቡብ አሜሪካ የሆነ ያለውን ነገር ብታቂ እኔ እንደምለው ትይ ነበር። አንድን ሰው ሂድና ተማር፣ ጥሩ ውጤት አምጣ፣ ኮሌጅ ግባ፣ ከዛ ጥሩ ሙያ ተምረ ጥሩ ተቀጣሪ ትሆናለህ ማለት ስድብ ነው እና it's bad advice. He believes because if you want your child to have a financially secure future, ለልጅ የወደፊት የፋይናንስ ብቃቱ የተረጋገጠ እንዲሆን የምትፈልግ ከሆነ they can't play by the old set of rules. በተለመደው ባረጀው የምክር አስተሳሰብ መሄድ የለብንም። It's just too risky. አዎ ስጋቱ ከፍተኛ ነው። I asked him what he meant by old rules. ያረጀ ያፈጀ ደንብ ማለት ምን ማለት ነው ብዬ ጠየቅኩት። እሱም እንዲህ ብሎ መለሰ። People like me play by a different set of rules from what you play by. He said, አሁን ጌሙ ላይ እንዳያችሁት ሰዎች ደግሞ በተለምዶ መጓዝ ይፈልጋሉ። What happens when a corporation announces a downsizing? አንድ ድርጅት ሰራተኛ ሲቀንስ ምን ሊፈጠር እንደሚችል አስበሻል? People get laid off. ሰዎች ከስራ ይሰናበታሉ። Families are hurt. ቤተሰቦች ይበተናሉ። Unemployment goes up. ስራ ማጣት ይስፋፋል። Yes, but what happens to the company, in particular a public company on the stock exchange? አዎ ይሄማ ይሆናል፣ ግን ድርጅቱስ ምን ይሆናል? በተለይ ህዝባዊ ድርጅቱ ከሆነስ? The price of the stock usually goes up when the downsizing is announced. እንግዲህ የክምችት ዋጋው ድርጅቱ ሰራተኛ ሊቀንስ ሲል ከፍ ይላል አልኩት። The market likes it when a company reduces its labor costs. አዎ ሰዎች አንድ ድርጅት የጉልበት ወጪውን ሲቀንስ ደስ ይላቸዋል። either through automation or just consolidating the labor force in general. በማሽን እንዲሰራና በቀላሉ እንዲሰራ ወይም ሰራተኛ እንዲቀነስ ወጪ እንዲቀንስ ስለሚፈልጉ ነው። ምክንያቱም ክምችትን ስቶክ ይገዛሉ፣ ሞራ ትራፊ መሆን ይፈልጋሉ። ስለዚህ ድርጅቶች ሰራተኛ ሲቀንሱ ደስ ይላቸዋል ማለት ነው የስቶክ ገዢዎች። That's right, he said. And when stock prices go up, የክምችት ዋጋ ከፍ ሲል people like me, እንደኔ ያሉ ሰዎች ደግሞ ሼር ስላላቸው አክሲዮን ስላላቸው በጣም ሀብታም ይሆናሉ፣ የበለጠ ሀብታም ይሆናሉ ሰራተኛ ሲቀንስ ማለት ነው። That is what I mean by a different set of rules. ስለዚህ እኔ የምለው የተለየ ደንብና ህግ ይህንን ማለቴ ነው። Employees lose, owners and investors win. ስለዚህ ሰራተኞች ይጎዳሉ፣ የድርጅቱ ባለቤቶችና ኢንቨስተሮች ግን ይጠቀማሉ ማለት ነው። ግልጽ ነው። አንድ ድርጅት ሰራተኛ ሲያባርር ባለ አክሲዮኖች ያተርፋሉ፣ ምክንያቱም ብዙ ደሞዝ አይወጣም ማለት ነው። በዚህ ጊዜ ማን ነው የሚያተርፈው? ባለ ድርጅቶቹና ኢንቨስተሮቹ ኢንቨስት ያደርጉት አሸናፊ ይሆናሉ ወይም ተጠቃሚ ይሆናሉ። የበለጠ ሀብታም ነበሩ፣ አሁን የበለጠ ሀብታም ይሆናሉ ማለት ነው። ደሃው ግስ ከስራም ይባረራል፣ ብዙ ስቃይ ይደርስበታል። ሮበርት was describing not only the difference between an employee and the employer. ሮበርት አሁን እየገለጸ ያለው በቀጣሪና በተቀጣሪ መካከል ያለው ልዩነት ብቻ ሳይሆን but also the difference between controlling your own destiny and giving up that control to someone else. ስለዚህ ሮበርት አሁን እያለ ያለው የተቀጣሪና የቀጣሪ ልዩነት ብቻ ሳይሆን የራስህን ህይወት መምራትና በሌላ ቁጥጥር ስር አለመውደቅን ነው እየመከረ ያለው። but it's hard for most people to understand why that happens. ሌሎች ብዙ ሰዎች ግን ይሄ ለምን እንደሆነ አይገባቸውም። I said አልኩት
they just think it's not fair. አዎ በሀብታምና በደሃ መካከል ያለው የኑሮ ልዩነት ተገቢ አይደለም ብቻ ነው የሚሉት። that's why it's foolish to simply say to a child get a good education. ስለዚህ አንድ ልጅ ጥሩ ትምህርት ተማር ማለት ብቻ በቂ አይደለም ወይም የሞኝ ምክር ነው። it's foolish to assume that the education the school system provides will prepare your children for the world they will face upon graduation. ተማሪዎች ተምረው ጨርሰው ሲመረቁ የተመረቁበት ሙያ ተወዳዳሪ ሊያደርጋቸው ይገባል ነው። each child needs more education. እያንዳንዱ ልጆቻችን የበለጠ ትምህርት ይፈልጋሉ። different education የተሻለ ትምህርት የተለየ ትምህርት and they need to know the rules. ህግጋቶቹን ማወቅ አለባቸው። the different sets of rules የተለያዩ ህግጋቶች አሉ። there are rules of money that the rich play by. እንግዲህ ሀብታሞች የሚጫወቱት የገንዘብ ጨዋታ አለ and there are the rules that the other 95% of the population plays by. ቀሪው 95% ህዝብ ደግሞ የሚጫወተው የገንዘብ ጨዋታ አለ። ሀብታሞች 5% ናቸው የሚጫወቱት የገንዘብ ጨዋታ አለ። ድሆች ወይም ሌሎች 95% ህዝብ ደግሞ የሚጫወተው የገንዘብ ጨዋታ አለ ማለት ነው። and the 95% learns those rules at home and in school. 95% የሚሆነው ህዝብ ይሄንን በቤትም በትምህርት ቤትም ይማራል። that is why it's risky today to simply say to a child study hard and look for a job. ለዛ ነው አንድ ልጅ በአሁኑ ዘመን ጠንክረ ተማርና ስራ ፈልግ ማለት ከባድ እየሆነ የመጣው። a child today needs a more sophisticated education. የዛሬው ተማሪ የረቀቀ ትምህርት ያስፈልጋል and the current system is not delivering the goods. አሁን ያለው ስርዓት ግን ለዚህ አስፈላጊ የሆኑትን ግብአቶች አያቀርብም። I don't care how many computers they put in the classroom. ምንም ያክል ብዛት ያለው ኮምፒውተር ክፍል ውስጥ ቢቀመጥ ወይም how much money schools spend ወይም ትምህርት ቤቶች ምን ያክል ገንዘብ ቢያፈሱ እኔ ደንታዬ አይደለም። how can the education system teach a subject that it does not know? አዎ የትምህርት ስርዓቱ ያላወቀውን ትምህርት እንዴት ሊያስተምር ይችላል? so how does a parent teach their children? ስለዚህ ስለ ገንዘብ ዕውቀት የሌላቸው ወላጆች እንዴት ስለ ገንዘብ ዕውቀት ልጆቻቸውን ሊያስተምሩ ይችላሉ? what the school does not ትምህርት ቤት ያላስተማረውን ወላጆች ሊያስተምሩ ነውን? how do you teach accounting to a child? እንዴት ነው ለአንድ ህፃን አካውንቲንግ ማስተማር የሚቻለው? won't they get bored? አይሰለቻቸውም? and how do you teach investing when as a parent you yourself are risk averse? እኛ ራሳችን እንደ ወላጅ ሆነን ስጋትን የማንወድ ሆነን እንዴት ልጆቻችንን እናስተምራለን? instead of teaching my children to simply play it safe. አዎ ልጆቼ በቃ ደህና እንዲጫወቱ ብቻ ከማድረግ ይልቅ I decided it was best to teach them to play it smart. ስለዚህ ልጆቼ ደህናውን እንዲጫወቱ ብቻ ሳይሆን በብልጠት እንዲጫወቱ ማስተማር የተሻለ እንደሆነ አሰብኩ። so how would you teach a child about money and all the things we have talked about? ስለዚህ እንዴት ነው አንድን ህፃን ስለ ገንዘብ ማስተማር የምትችለው? እና I asked Robert, how can we make it easy for parents especially when they don't understand it themselves? ስለ ገንዘብ ወይም ስለ ኢንቨስትመንት ያልተማሩ ወላጆች እንዴት ልጆቻቸውን ማስተማር ይችላሉ? I wrote a book on the subject, he said. እሱም በጉዳዩ ላይ መጽሐፍ ጽፌያለሁ አለኝ። where is it? የት ነው ያለው አልኩት። in my computer, ኮምፒውተሬ ውስጥ ነው ያለው። it has been there for years in random pieces. አዎ ተሰባጥሮ ኮምፒውተሬ ውስጥ ነው ለአመታት ተቀምጦ ያለው። I add to it occasionally but I have never gotten around to put it all together. ነገር ግን ለህትመት አላደራጀውትም። በየጊዜው እጨማምርበታለሁ። I began writing it after my other book became a bestseller. ይህን መጽሐፍ የጻፍኩት ሌላኛው ያሳተምኩት መጽሐፍ
ከፍተኛ ሽያጭ ካስመዘገበ በኋላ ነው። but I never finished the new one ግን አዲሱን መጽሐፌን አሁን አልጨረስኩትም። it is in pieces ተሰባጥሮ ነው ያለው and in pieces it was አዎ በተለያየ ክፍል በተለያየ ቦታ ነው ያለው። after reading the scattered sections የተበታተኑ የመጽሐፉን አካላት ካነበብኩ በኋላ I decided the book had merit and needed to be shared መጽሐፉ ለሰዎች ቢደርስ ጠቃሚ እንደሆነ ገባኝ especially in this changing times በተለይ አሁን በተለዋዋጭ ዘመን ጊዜ we agreed to co-author Robert's book ከዚያም የሮበርትን ቡክ በጋራ ለመጻፍ ወሰን I asked him how much financial information he thought a child needed አንድ ህፃን ምን ያክል የፋይናንስ መረጃ መማር አለበት ብዬ ጠየቅኩት he said it would depend on the child እንደ ልጁ አቀባበል ነው አለኝ he knew at a young age that he wanted to be rich and was fortunate enough to have a father figure who was rich and willing to guide him አዎ ከልጅነቴ ጀምሮ ሀብታም መሆን ስለምፈልግ አባቴም በዚህ ዙሪያ እየረዳኝ ነው አለኝ education is the foundation of success ትምህርት የስኬት መሰረት ነው ሮበርት እንደዚህ አለ just as scholastic skills are vitally important ሌሎች ክህሎቶች አስፈላጊ እንደሆኑ ሁሉ so are financial skills and communication skills የፋይናንስ ክህሎትና የግንኙነት የመግባባት ክህሎት እንደዚሁ አስፈላጊ ናቸው አለኝ what follows is a story of Robert's two dads የሮበርት ከዛ ቀጥሎ ስለ ሮበርት ሁለቱ አባቶች ተነጋገር a rich one and a poor one አንዱ ሀብታም ነው አንዱ ደሃ ነው that expounds on the skills he has developed over a lifetime ስለዚህ የሀብታምና አንድ የሀብታም አባትና አንድ የደሃ አባት ማወቁ በህይወት ውስጥ ትልቅ ነገርን ሰጥቶታል the contrast between two dads provides an important perspective ሁለቱን በንጽጽር ማየቱ ጠቃሚ ነው the book is supported edited and assembled by me እኔ መጽሐፉን አደራጀውለት for any accountants who read this book ይህንን የሚያነቡ አካውንታንቶች suspend your academic book knowledge and open your mind to the theories Robert presents ስለዚህ አካውንቲንግ የተማራችሁ ብትሆኑም ይህንን መጽሐፍ ተከተሉ የሮበርትን መጽሐፍ ተከተሉ although many of them challenge the very fundamentals of generally accepted accounting principles አብዛኞቹ መጽሐፉ ላይ የተቀመጡት ጉዳዮች የአካውንቲንግ ህጎችን የሚጻረሩ ቢሆንም they provide a valuable insight into the way true investors analyze their investment decisions እውነተኛ ኢንቨስተሮች እንዴት የኢንቨስትመንት ውሳኔን እንደሚሰጡ የሚመክሩ ናቸው when we as parents advise our children to go to school study hard and get good job we often do that out of cultural habits አዎ ብዙ ጊዜ ልጆቻችንን ተምራችሁ ጥሩ ስራ ያዙልን ስንላቸው የተለመደ ሆኖብን ነው it has always been the right thing to do አዎ ሁሉ ጊዜም ትክክለኛ ነገር ነው when I met ሮበርትን ካገኘው በኋላ his ideas initially startled me ሐሳቡ መጀመሪያውኑ ግር ብሎኝ ነበር having been raised by two fathers በሁለት አባቶች እንዳደገ ልጅ he had been taught to strive for two different goals ሁለት የተለያየ ግቦች እንዲኖሩ አደረገ በሁለት አባት ማደጉ ማለት ነው አንዱ ሀብታም አባት ነው ሁለተኛው ደሃ አባት ነው ስለዚህ ሮበርት በአንድ ሀብታም አባትና በሁለተኛው ደሃ አባት ማደጉ ሁለት የህይወት ግቦችን ሰጠው his educated dad advised him to work for a corporation የተማረው አባቱ ድርጅት ውስጥ ተቀጥሮ እንዲሰራ መከረው ሀብታም his rich dad advised him to own the corporation ሀብታም አባቱ ደግሞ ድርጅት ባለቤት እንዲሆን መከረው የተማረው አባቱ እንዲቀጠር መከረው ሀብታም አባቱ ደግሞ የድርጅት ባለቤት እንዲሆን መከረው both life paths required education ሁለቱም ትምህርት ያስፈልጋቸዋል but the subjects of study were completely different አዎ አንዱ አባት ተማርና ተቀጠር ብሎ የመከረውም ሁለተኛው አባት ተማርና ድርጅት ክፈት ያለውም ሁለቱም የተለያየ ትምህርት ይፈልጋል his educated dad encouraged Robert to be a smart person የተማረው አባቱ ሮበርት በትምህርት ጎበዝ እንዲሆን መከረው his rich dad encouraged Robert to know how to hire smart people ሀብታም አባቱ ደግሞ እንዴት
ከፍተኛ ውጤት ያመጡ ሰዎችን መቅጠር ድርጅት ውስጥ መቅጠር እንዳለበት አስተማረው። ስለዚህ አንደኛው ጎበዝ ተማሪ ሆኖ ጥሩ ውጤት አምጥቶ እንዲቀጠር መከረው። ሁለተኛው ሀብታም አባት ደግሞ ድርጅት ከፍቶ ጎበዞቹን እንዲቀጥር መከረው። ስለዚህ አሁን የሁለቱ አባቶች የምክር ልዩነት ምንድነው? አንዱ ጥሩ ተቀጣሪ እንዲሆን መከረው፣ አንዱ ደግሞ ጥሩ ቀጣሪ እንዲሆን መከረው ማለት ነው። ድርጅት ከፍቶ ቀጣሪ እንዲሆን መከረው ሀብታም አባት። ደሃ አባትስ ተቀጣሪ እንዲሆን መከረው። His rich dad encouraged Robert to know how to hire smart people. ጥሩ ውጤት ያላቸውን ሰዎች እንዴት መቅጠር እንዳለባቸው ያስተማረው ሀብታም አባቱ ነው። Having two dads caused many problems. ሁለት አባት ውስጥ ማደግ ከፍተኛ ችግሮች አስከተሉበት። Robert's real dad was the superintendent of education for the state of Hawaii. የሮበርት አባት በሃዋይ ግዛት ውስጥ የትምህርት ጽህፈት ቤት ኃላፊ ነው። By the time Robert was 16, ሮበርት እድሜው 16 ዓመት በሆነ ጊዜ the threat of if you don't get good grades, you won't get a good job ማለት ጥሩ ውጤት ካላመጣ ጥሩ ስራ አታገኝም የሚል አባባል ነበር ኮሌጅ ውስጥ። had little effect. He already knew his career path was to own corporations. ስለዚህ ሮበርት ከሁለቱ አባቶች የተቀበለው የሀብታሙን አባት ምክር ነው። የሀብታሙ አባት ምክር ደግሞ ምንድነው? ድርጅት ክፈትና ስማርት የሆኑትን ሰዎች ወይም ከፍተኛ የሆኑ ነጥብ ያላቸውን ሰዎች ቅጠር እንጂ አትቀጠር አለ። እንደምንም ግልጽ ነው አይደል? ድርጅት ክፈትና ጎበዝ ሰዎችን ምረጥና ቅጠር አለው አንዱ ሀብታሙ አባት ማለት ነው። ደሃው አባት ደግሞ ጥሩ ተቀጣሪ ሁን፣ ጥሩ ውጤት አምጣና ጥሩ ተቀጣሪ፣ ጥሩ ደሞዝ ታገኛለህ፣ ጥሩ ድርጅት ውስጥ ትቀጠራለህ ብሎ መከረው ማለት ነው። In fact, if it had not been for a wise and persistent high school guidance counselor, Robert might not have gone to a college. ስለዚህ ሮበርት በ16 ዓመቱ ሁለቱ አባቶች ሀብታም አባትና ደሃ አባት የመከሩትን ምክር በ16 ዓመቱ የተለያየ ምክር መመከሩ ችግር ፈጥሮበት ነበር። ነገር ግን ኮሌጅ ሄዶ እንዲጨርስ ያደረገው ጥሩ የኮሌጅ ትምህርት አስጠኝ ስለነበረ ነው፣ ካውንሰለር ስለነበረ ነው፣ አማካሪ ስለነበረው ነው። he admits that he was eager to start building his assets. በዚህ በ16 ዓመቱ እድሜው ጀምሮ ሀብት ማፍራት እንዳለበት ገብቶታል። but finally agreed that the college education would also be a benefit to him. ከዛ በዛ ላይ ደግሞ ሀብትም አፍርቶ የኮሌጅ ትምህርትንም ቢማር ደግሞ የበለጠ ተጠቃሚ እንደሚሆን ገባው። truthfully, the ideas in this book are probably too far-fetched and radical for most parents today. አዎ በዚህ መጽሐፍ ውስጥ ያለው የሚሰጠው ትምህርት ዛሬ ላሉት ወላጆች ትንሽ ግር የሚልና የሚከብድ ሊሆን ይችላል። some parents are having a hard enough time simply keeping their children in school. አንዳንድ ወላጆች ልጆቻቸውን ወደ ትምህርት ቤት ያስገቡት ጊዜ ስለሌላቸው ነው። ስለዚህ ልጆቻቸውን ወደ ትምህርት ቤት ይሸኛሉ፣ ወደ ስራቸው ይሄዳሉ ማለት ነው። but in light of our changing times, ነገር ግን በአሁኑ በተለዋዋጭ ጊዜ as parents we need to be open to new and bold ideas. አዳዲስ ሐሳቦችን መቀበልና ማበረታታት አለብን። to encourage children to be employees is to advise your children to pay more than their fair share of taxes over a lifetime with little or no promise of a pension. ስለዚህ ልጆች ተምረው ስራ ፈልገው እንዲቀጠሩ መምከር ማለት ህይወታቸው ዘመን በብዝበዛ እንዲኖሩ ማድረግ ነው። and it is true that taxes are a person's greatest expense. አንድ ሰው በህይወት ዘመኑ የሚከፍለው ከፍተኛ ዕዳ ግብር ነው። in fact, most families work from January to mid-May for the government just to cover their taxes. አዎ አብዛኞቹ ሰራተኛ ቤተሰቦች ከጥር እስከ ግንቦት አማካይ ድረስ ግብር ለመክፈል ነው የሚሰሩት። new ideas are needed and this book provides them. ስለዚህ ይህን ለመቀየር አዳዲስ ሐሳቦች ያስፈልጋሉ። ይህ መጽሐፍም ሪች ዳድ ፑር ዳድ ሀብታም አባት ደሃ አባት የሚል መጽሐፍም የተፈጠረው ይህንኑ ችግር ለመቅረፍ ነው። ሮበርት claims that the rich teach their children differently. አዎ ሮበርት እንደሚለው ሀብታሞች ልጆቻቸውን የሚያስተምሩት በተለየ መንገድ ነው።
they teach their children at home ቤታቸው ውስጥ ልጆቻቸውን ያስተምራሉ እራት እየበሉ ያስተምራሉ around the dinner table these ideas may not the ideas you choose to discuss with your children አው በእራት ጊዜ ከልጆቻችሁ ጋር በእነዚህ ጉዳዮች ላይ መማከር ጥሩ መሆኑን ነው but thank you for looking at them እና እንዲ በማድረጋችሁ አመሰግናለሁ and I advise you to keep searching ፍለጋ እንዳታቆሙ in my opinion በኔ ሐሳብ as a mom and a CPA እንደ አንድ እናትና እንደ አንድ ተቀጣሪ አካውንታንት the concept of simply getting good grades and finding a good job is an old idea አው ጥሩ ውጤት አምጥቶ ጥሩ ስራ ማግኘት ያረጀ ሐሳብ ነው we need to advise our children with a greater degree of sophistication ልጆቻችንን የተሻለ አስተሳሰብ ማስተማር አለብን we need new ideas and different education አዳዲስ ሐሳቦችና ልዩ ትምህርት እንፈልጋለን maybe telling our children to strive to be good employees while also striving to own their own investment corporation is not such a bad idea አው ለልጆቻችን ድርጅትም እንዲከፍቱ ትምህርታቸውንም እንዲቀጥሉ መምከር መጥፎ ምክር አይደለም የራሳቸው ድርጅትም እንዲኖራቸው እንግዲህ እዚህ ላይ ሮበርት ከ16 አመቱ ነው የጀመረው ስለዚህ ከ16 አመታቸው ጀምሮ የንግድ ባለቤትም እንዲሆኑ ወይም የድርጅት ባለቤትም እንዲሆኑ ወይም የድርጅት ሐሳብ ባለቤትም እንዲሆኑ እና ትምህርታቸውንም እንዲቀጥሉ መምከር ወቅቱን መዋጀት ነው ትውልዱን ማትረፍ ነው ሀብታምና ደሃ መካከለ ያለውን የሀብት ልዩነት የኑሮ ውድነትን ማሸነፍ መቻል ነው ይላል it is my hope as a mother that this book helps other parents ይህ መጽሐፍ ሌሎች ወላጆችንም እንደሚረዳ እንደ አንድ እናት ተስፋ አለኝ it is Robert's hope to inform people that anyone can achieve prosperity if they so choose አው ማንንም እንደ ምርጫው ብልጽግናን ማግኘት ይችላል ብልጽግናን መድረስ ይችላል መበልጸግ ይችላል if today you are a gardener or a janitor or even unemployed you have the ability to educate yourself and teach those you love to take care of themselves financially አው አትክልተኛም ብትሆን ዘበኛም ብትሆን የቤትም መቤትም ብትሆን ወይም ጽዳት ሰራተኛም ብትሆን ወይም ስራ የሌለው ሰውንካ ብትሆን የፋይናንስ አቋምህን መቀየርና ያለምከው ቦታ ላይ መድረስ ትችላለህ remember that financial intelligence is the mental process via which we solve our financial problems አው የፋይናንስ ኢንተለጀንስ ወይም የፋይናንስ ንቃታችን የፋይናንስ ችግራችንን እንድንፈታ ስለሚያግዘን ነው today we are facing global and technological changes as great or even greater than those ever faced before አው በአሁኑ ዘመን ከማናቸውም ጊዜያት በበለጠ ብዙ ፈተናዎች ተደቅነውብናል no one has a crystal ball but one thing is for certain changes lie ahead that are beyond our reality አው እኛ እንግዲህ እንደ ሰዎች ምንድነው ማድረግ ያለብን ለውጦች የዓለም ተለዋዋጭ ነገሮችን ብቻችንን መቆጣጠር አንችልም ነገር ግን ከለውጦቹ ውስጥ ማለፍ እንችላለን changes lie ahead that are beyond our reality እኛ ከምናስበው በላይ ለውጦች አሉ who knows what the future brings የወደፊት ምን እንደሚሆን እናውቃለን አናውቅም whatever happens ምንም ቢሆን we have two fundamental choices ሁለት ምርጫዎች አለን play it safe or play it smart by preparing አንደኛው ሴፍ የሆነ ፕሌይ ወይም ሴፍ ጨዋታ ወይም ራስን የማዳን ጨዋታ ሁለተኛው ደግሞ በጥበብ የመኖር ጨዋታ ነው ማለት ነው ሁለት ጨዋታዎች አሉ የጥበብ ጨዋታና በጥበብ የመኖር ጨዋታና ደህናው ነው የመኖር ጨዋታ getting educated and awakening your own and your children's financial genius ስለዚህ የራስንና የልጆቻችንን የገንዘብ መረዳት ስለ ገንዘብ የመረዳት አቅማቸው ስለ ገንዘብ ምንነት ስለ ኢንቨስትመንት የመረዳት አቅማቸው ካሁኑ ከልጅነታቸው ጀምረን
ማስተማር ያለብን ዘመን አሁን ነው ደርሷል የምትለን እንግዲህ ሪች ዳድ ፑር ዳድ ላይ የመጀመሪያው አስተያየት ሰጪ ነች። ሳበሮን ለክደር የምትባል ነች። ከዛ አሁን ስክሪን ላይ እንደምታዩት ሪች ዳድ ፑር ዳድ ሮበርት ኪዮሳኪ እንዳቀረበው ወደ ቻፕተር 1 እየገባ ነው። ይሄን መጽሐፍ አንድ በአንድ መስመሩን እናያለን። አንድ መስመር ሳናስቀር በቀጣይ ጊዜያት ማለት ነው። በቀጣይ ጊዜያት ይሄን መጽሐፍ አንድ ነገር ሳናስቀር አንድ ነገር ሳናስቀር አንድ አረፍተ ነገር ሳናስቀር እንተነትነዋለን፣ እናየዋለን። በጣም ጠቃሚ መጽሐፍ ነው። ያው እንግዲህ እስካሁን ጥሩ ትምህርት አግኝታችኋል ብዬ ነው የምገምተው። ለዛሬ እንግዲህ ቻፕተር 1 ላይ ደርሰናል። መግቢያውን ምንድነው ዋናው ነገር የዚህ መጽሐፍ ደራሲ ሮበርት ኪዮሳኪ ምንድነው ሁለት አባቶች ናቸው ያሳደጉት። አንደኛው ሀብታም አባት ነው እና ሀብታም አባት ምንድነው የሚመክረው? የድርጅት ባለቤት ሁን ነው የሚለው። ተማርክም አልተማርክም የድርጅት ባለቤት ሁንና የተማሩትን የተመረጡትን ጥሩ ውጤት የሚያመጡትን ቅጠርና አሰራቸው ይላል። አያችሁ? የድርጅት ባለቤት ሁን የሚል ነው። የድርጅት ባለቤት ሁን ይላል ሀብታም አባት። ደሃው አባት ደግሞ ጥሩ ውጤት አግኝና ጥሩ ስራ ታገኛለህ፣ ትቀጠራለህ ይላል። እንግዲህ መቀጠርና መፍጠር የሚለውን ነገር ነው ወደሚለው ነገር ነው። ስራ መቀጠር፣ ስራ መፍጠር የቱ ይሻላል? 100% እኔ ነግራችኋለሁ፣ ስራ መፍጠር ይሻላል። እኔ ተቀጥሬ አላቅም። ይሄን መጽሐፍ ስላነበብኩ ነው ተቀጥሬ የማላቀው፣ ይግባችሁ። ስለዚህ ዛሬ ስራ የለኝም የምትሉ ሰዎች ከዜሮ ጀምራችሁ ስራ ከመቀጠር ይልቅ ስራ መፍጠር ይሻላል። አዎ የዛሬው ትምህርታችን እንግዲህ እዚህ ላይ ያበቃል። ፎሎ ስላረጋችሁ አመሰግናለሁ። ፎሎ ሼር አድርጉ። ትምህርታችን ይቀጥላል። ዛሬ ማታም ላይቭ ልገባ እችላለሁ። ትምህርታችን ይቀጥላል። የሀብታም አባት ደሃ አባት ቻፕተር 1 ላይ ደርሰናል ማለት ነው። እስካሁን ያየነው ምንድነው? እስካሁን ያየነው ሰዎች ወይም የሮበርት ጓደኞች የሰጡትን አስተያየት ነው ማለት ነው። እናመሰግናለን። ደህና ሁኑ። ሼር ፎሎው ላይክ አድርጉ። ሼር ፎሎው ላይክ አድርጉ። ይሄን መጽሐፍ አንድ በአንድ እናያለን። ስራ ፍጠሩ፣ ተቀጣሪ አትሁኑ። ይሄ ነው። ምክንያቱም ቅድም እንዳየነው ምንድነው የተቀጠረ ሰው ምንድነው እዛ በተቀጠረው ነገር ላይ ይደላደላል። ከተደላደለ ደግሞ ራእዩን ያጣል። ከዛ የገንዘብ እጥረቶች ወጥረው ይይዙታል። ግልጽ ነው አይደል? ራእዩ እንዳይሳካ ወጥረው ይይዙታል ማለት ነው። ስለዚህ ስራ ከመፈለጋችሁ ይልቅ ስራ ብትፈጥሩ ምንድነው አንደኛ ጥሩ ውጤት ያላቸውን ሰዎች ለመቅጠር ትበቃላችሁ። ሁለተኛ ባለ ድርጅት ትሆናላችሁ። ሶስተኛ ብልጽግናን ወይም የምትመኙትን ነገር ማድረግ ትችላላችሁ። ዓለምን ትዞራላችሁ፣ ትጎበኛላችሁ፣ አካባቢያችሁን ትቀይራላችሁ፣ ለመንግስትም ከፍተኛ ግብር ትከፍላላችሁ። አመሰግናለሁ። ቻው። ሚልኬሳ ፋንታ ነኝ።